እፍ እንኳን ደህና መጣ ወንድሜ እውነቴ ነው ማለት በጣም ነው ያዘንኩት ልክ እንደሰማው እየበረርኩ ነበር ወደዚህ የመጣሁት ያው የምትፈልገው ነገር ሊኖር ይችላል ታውቀኛለህ የምችለውን ነገር ሁሉ አደርጋለሁ ወንድሜ እዛዘኝ ወንድሜ አልፈልግም ምንም አልፈልግም ምን ፈልገህ ነው እንዴ አሳጥረና ንገረኝ በለ ለብዙ ቀናት ከደረቅ ዳቦ ውጪ ሌላ ነገር ምንም ነገር አለ ወንድሜ የነቴ ነው ምል በረሃብ ለሞት እናቴን ዘመድ ጋር ተቻት ነው የመጣው ያው ሚኒክ ጂን ደሞ ታቃታለ ይሁን አይነት ስራ አገኛለሁ ብዬ ነበር ግን ሰዎች ለአንድ ጊዜ እንኳን በጭራሽ ፍቴን ማየት አይፈልግ ያደረኩት ነገር ይቆጨኝ ያደረኩት ነገር ይቅር ማይባል እንደሆነ ይገባኛል ግን አንተ ይቅር በለኝ ወንድሜ እባክህ በፈጣሪ ይለምን አንተራኛው ሳሌ አለ እሱ ጋር ሄድ እሱ ስራና የምትቆይበት ቦታ ይሰጣል እንዲመሆን የለብህ ፈጣሪ ጠብቀ የኔ ፍ ኤፍ የኔ ምርጥ ኤፍ ልብ እኮ የተባረከ ነው እስከ መጨረሻው ፈጣሪ ደስተኛ ያድርገ ሁሌ ምት ሰቦችን ያሳጣ ሲያነ ለምንድነው የመጨረሻው አረፍተ ነገር የተናገርኩት ሰውየውን አሁን ላይ ማንንም ሰው ዞር ብሎ አያዩ ብቻውን ቀርቷል ያን ያፍንጨይን መስበሩ ትክክል ነበር ምን አይነት የማረባ ሰው ነኝ ምንድነው ቆይ ያደረኩት ምን ነው አፌን በቆረጠ ማሪክ ውዴ ቆይ እኔ ላግዝሽ እኔ ቆንጆ እይ ሽኮውን በግራጅሽ ትይዣለሽ እንደዚህ ልቀቂው እንደሱ ማድረግ አያስፈልግም ራሴ ማድረግ እችላለሁ እኔ ማንንም አልፈልግም አአ የኔ ውድ ይሄ ምን ማለት ነው ስሚ ሁላችንም አንዳንድ ቀን እኮ እረፍት ያስፈልገናል ተይ አክስትሽ ታግዝሻለች እሺ እኔ ውድ ደግሞ እርዳታ ሲያስፈልግሽ መጠየቅ ምንም ችግር የለውም መሸነፍ አይደለም ስሚ መቼም ቢሆን ብቻሽን አንተውሽም ሁሌም አብረንሽ ነን የኔ ውድ የኔ ልዕልት አዎ የኔ ውድ መልክ ፈገግ በይ እንጂ አያትሽ እኮ ትክክል ነች እኔ እዚህ ነኝ የትም አልሄድም ሁሉም ደግሞ እዚህ ናቸው አባትሽም እዚህ ነው ሁላችንም ቢሆን አብረንሽ ነን እሺ የኔ ውድ እስኪ ቺንጉራሽልኛ እንዴት እንደሚጣፍጥ በታይ አንድ መጥፎ ነገር ተፈጥሯል በጣም መጥፎ ነገር ነው ወንድሜ ነድም ደውሎ ነበር ውዴ እስኪ ጅና ሹራቤን አምጪልኝ ስሚ አሁን እገዛሽ ያስፈልገኛል በይ ውዴ በይ ፍጠኝ ሂጂ ሮጥ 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 አንቺ እቺ ልጅ ፊት ምን እያልሽ ነው ምንድነው ስትይ ነበረው በይ ተናገሪ እማዬ ወንድሜ ጌዲስ በጣም ትልቅ አደጋ አጋጥሞታል መኪናው ግልብጥብጥ ሆኖ ይወጣው ታዲያ ልጁ ደና ነው ነገር ምንም አልሆነም አይደል ቀዶ ህክምና ሊደረግለት ነው እናቴ ላይ ብንሄድ ይሻላል እዚህ ምንም አንሰራም ጉልስዬ ከመልክ ጋር ትሆናለች በይ ማዬ በያ እንሂድ አይደል ተነሽ እሺ በቃ ቶሎ እንሂድ ጉልስዬ አንቺ ለሜሊክ ምንም ነገር አትንገሪያት እሺ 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 እንሂድ ፍጠኑ እሺ ማዬ እሺ ሂዱ እነዚህ ላቶ ጌዲስ ጠበቃ አድርስለታለሁ አይ አይ እኔ ራሴ ወስደዋለሁ እሺ ወንድሜ ስማ አልችልም ያ ያ ጊዜ የለኝ እሺ
ስማ ውጣ እንጂ ወንድሜን ብቻ አላናገረው ነው አይታየም ያህያ ለነገሩ ጨርሼ ነበር በድጋሚ እንኳን ደስ አላችሁ ሳንጃር ከትላንት ማታ ጀምሮ አድክም ያለው በጣም አመሰግናለሁ ምንም አይደለም እንገናኛለን አመሰግናለሁ ወንድሜ ፍቺ ላድርግ ነው አሁን ማንንም ሰው ሊያስቆመኝ አይችልም ውሳኔ ላይ ደርሻለሁ ዱዱን ነው የማገባት በልቤ የቀለደው ጉቬን ጌዲዝ እና አገሩን ጥላ የጠፋችው ናሬም ጭምር ደስተኛ ህይወት ነው የሚኖሩት እና ደግሞ ነጅዴትንም ቀጥሬዋለሁ ግን እኔን ያባረርከኝ እነሱ ከእስር ቤት እንደሚያድኑ ስለተማመንኩ ነበር ወንድሜ እኛ ከእነሱ ጋር እኩልን ከእነሱ ጋር እኩልን ወይ ያ አንተ ለኔ ወንድሜ ብቻ አይደለህ እኔም ወንድምህ ብቻ አይደለሁ አባትህም ነበር የአምባሳደሩ ልጅ ቃላት አምና እንዴት ነው ወንድምህን ችላ የምትለው አልገባኝም ቆይ ለኔ ለምንድን ያለ ነገር ወንድሜ እስር ቤት እያለ ስለዚህ ነገር ማሰብ አልቻልኩም ነበር ኤፌ ዜናውን አሁን ነው የሰማሁት ጌዲዝ አደጋ አጋጥሞታል ሁኔታው ጥሩ አይደለም ምን ማለት ነው ሊሞት ይችላል ስለሱ ምንም አላውቅም ግን የተደረገለት ቀዶ ህክምና ረጅም ሰዓት ነው የፈጀው ሙሉ ከተማው እንዲያውቅ አድርገዋል በጣም ብዙ ደም ፈሶታል እያሉ ነው ምን እያልክ ነው ወንድሜ እዚህ ምን እንሰራለን እንሂድ ምንም ቢፈጠር የስራ አጋራችን ነው ለአመታት እኮ ጓደኛችን ነበር እንሂድ ባክ ወንድሜ አትመጣም አይዋይ እሺ እኔ እሄዳለሁ ቢያንስ አንዳችን እዛ መሆን አለ እ በል ያ የሚፈጠረው ነገር ንገረኝ እሺ ደውላለሁ ወይዘሮ ረፊቃ እባክሽ ራስሽን እንደዚህ አትጪ ደግሞ አቶ ካራማን ያመጣው ሰው ደም ከጌዲዝ ጋር አንድ አይነት ነው ስለዚህ አታስቢ እሺ ወስደውታል እኮ ተከክል ነው ጌዲዝ አጋን ማትረፍ እንችላለን የሚያስፈልገውን ሁሉ እናደርጋለን ከምንም በላይ ለፈጣሪ እንጸልያለን ካራማን አመስግን አታስቢ ማንም የሚያደርገውን ያደርጋል Rafika Alice Guardenya Elizilino Aine Elize Elize kete yamletaino እንደሳትበይ ተይ እባክሽ ተይ ልጅሽ አንበሳ ነው በጣም ጠንካራና ኃይለኛ ነው ታያለሽ ደግሞ ይድናል ልጅ ይድናል አይደል አው ከፈጣሪ እርዳታ ጋር ይድናል እባክሽ ተስፋ አትቁረጪ ተረጋጊ ረፊካ Ah
ጭንቅላቱ ላይ አንዳንድ የተጎዱ ቦታዎች አሉ። የተሰባበሩ አጥንቶች አሉ። እና የመሞት እድል አለው ብለዋል። ታሬ ጋር እየሄደ ነበር? አዎ። ትኬት ነበረው። የአምባሳደሩ ጻፊ ነች የቆረጠችለት። እማዬ እያሰጡት ነው። ልጄ! ልጄ! ዶክተር! ልጄ ምንም አይሆንም አይደል? በጣም ውስብስብ ቀዶ ህክምና ነበር። ታካሚውን ወደ ቅርብ ክትትል ክፍል እንወስደዋለን እና እናስተኛዋለን። ቀሪውን ነገር ደግሞ እየጸለይን መጠበቅ ነው። ሌላ ምንም ማለት አንችልም። ጌዲስ! ልጄ! እባክህ አትሂድ! ረፊካ በፈጣሪ ስም ተረጋጊ። እባክሽ ጓደኛዬ ተረጋጊ፣ ተረጋጊ፣ ተረጋጊ። ሳንጀልስ እማዬ ተረጋጊ እባክሽ። ነይ ወደዚህ። ልጄ ወንድም ለምን አልመጣም? ወንድሜ ስራ በዝቶበታል እማዬ። አሁን ከዚህ በላይ ምን ትልቅ ነገር አለ? ሂድና ይዘውና ደሜን ከዚህ በላይ እንዳያፈላው ንገረው። እማዬ እጁን ይዘሽ የምታመጩ ትንሽ ልጅ አይደለም። እጁን መያዝ ካለብህ አድርገው። በጭራሽ አይመጣም እማዬ። ምንም ነገር ባደርግሽ ያለኝም ታውቂያለሽ። እሱን በደንብ ታውቂዋለሽ። ለምንድን ነው የምትታገዩ? ከአቅማችን በላይ ሆኗል። ተይው፣ ከፈለገ ይመጣል። እኛ አለን እኮ። ኤፌ ተናደሃል። የመናደድ መብቱም አለ። ባትናደድ ነው የሚገርመው። ደግሞ የሚሻለውን አንተ ታውቃለህ። ግን ታውቃለህ፣ ከሞት ውጪ ሁሉንም ማስተካከል ይቻላል። ማሪ ጋር ልሄድ ነበር እኮ። አይደለም፣ አደጋው አየር መንገድ እየሄደ አይደለም የተፈጠረው። አኬ ያለው ሆቴል ታውቀዋለህ? እዛ እየሄደ ነበር እና ናር ያለችበትን ደወለችለት። ግን እዛ እየሄደ ነበር። በቃ ሳንጀር አይመጣም ማለት ነው አይደል? እንደዚህ አይነት ቀን ላይ እዚህ ካልመጣ መቼ ሊመጣ ይችላል? ጓደኛዬ፣ ምናልባት ልጄ። እንደዛ አትበይ። በፈጣሪ ስም እባክሽ ተረጋጊ፣ አትቁጭ። ተይ እባክሽ፣ ተይ ጓደኛዬ። Thank you.
በል ሁለቱም ጓደኛሞቻቸውን እንታው። ነይ ማየ ለነግሬ የምፈልገው ነገር አለ። አንተን ወሽጭ አላውቅ ሚዜ ነበርምል ኮንድሜ በላይ ቅርብ ነበርክ ላንተ ስለሞታለሁ ስል ዝም ብዬ አይደለም ምንም ነገር ብዬ ሊሆን ይችላል ግን ያሳለፍነው ነገር ሁሉ እውነት ነበር ግን ማን በጣም ተናድጃለሁ ከምታስበው በላይ ፈጣሪ የሚያውቀው ነገር መደበቅ አልችልም በጣም ተናድጄብሃለሁ ግን እንድትሄድ አልፈልግም አትሄድ ዶክተር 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 Ah!
ፈጣሪ ነፍስን በገደ ፈጣሪ አዝናቸው። ምን ያህል እንዳዘንኩኝ መግለጽ አልችልም። ጌዲዝን እንደ ልጄ ነበረ መወደው። ልጄ ካለኔት ነሄድ ከው ልጄ እስካሁን ማንም አልመጣም። የጸሎቱ ሰዓት ገና ነው። አቶ ሰዎች አሁን ይመጣል። እግሮችም እስካሁን አልመጡም። ተዋቸው፣ ባይመጡም ሚቅሩ ምንም አይሰሩም። እናቴ ወንድም ሄዷል፣ ግን አሁንም ስለ ይፌ እግሩ ነው እያወራሻል። ልጄ ሄዷል ሄዷል። ልጄ ምን አደረጋችሁ? ምን መጥፎ ነገር አደረጋችሁ? ቀብሩ ላይ እንኳን አትገኙም? ምን አይነት ሰዎች ናችሁ? የምታደርጉት ከአንድ ሰው የሚጠበቅ ነው? አንድ ሰውን ማድረግ አለበት። ጌዲዛ ጋር እናንተ የምታደርጉት ይገባዋሉ። ማንን ያላገዘው? ማንን ያልደገፈው? ለምንድነው ሳትቀብሩት የምትሄዱት? ኤፌ ከሚዜው ፍቅረኛ ፍቅር ያዘው ሰው አሳን። በቃ ቦታ ነው። ከቤተሰቤ ጋር እዚህ የመጣሁት ሀዘኔን ለመግለጽ። ማንም ሰው ሌላ የሚለው ነገር የለም። ያ ከብሩ በሉን፣ ጸሎት እናድርግ። በይ ነይ ነይ፣ እንሂድ፣ ጸሎት ሊደረግ ነው። ነይ ወደዛ እንሂድ። አላሁ አክበሩ አላሁ አክበር። አሰላሙ አለይኩም ወረህመቱላህ። አሰላሙ አለይኩም ወረህመቱላህ። ልጆቼ ሰላም ከእናንተ ጋር ይሁን። ለሞተው ጸሎት ለማድረግ ዝግጁ ናችሁ? ዝግጁ ነን። ትጸልያላችሁ? ፈጣሪ ነፍሱን እንዲያኑራት ትጸልያላችሁ? እኔም ነፍሱን እንዲምረው እጸልያለሁ። ለሟች ነፍስ ፈጣሪያችን ጸሎታችንን እንደሚቀበለን እናምናለን። እባካችሁ ጸሎታችንን ስማ። Thank you.
ፈጣሪ ሆይ ጸሎታችንን ስማን። ፈጣሪ አዝናችሁ ልጄ አንተ ከእናቴ ጋር ቤት ሂድ። ወንድሜ አንተ አትመጣ? ሂድ እመጣለሁ። ነይ እንሂድ። አክስቴ ረፍቃ ይወቅ። እንደናሪ ብትጠፋ ደስ ይለኝ ነበር። ቢያንስ በህይወት ትኖር ነበር። ሳንጃን በየነጫውት እንዴ? የምን ብየ ነው? እኔ ምንም ብየ የለኝ። አባቴ ብዙ ነው ያመጣልኝ፣ ለሁለታችንም ይበቃል። በልንጫውት ብዙ ጊዜ ነበር የተሸነፍኩ።
ልጅ ይያለህ ራስ የውህ ነበርክ። እነዚህ ነብዮች ናቸው አላልክ? ንጹህ ገንዘብ ተወድ ነበር። መጀመሪያ እነዚህ ነበር የተካፈልነው። ና ከፍቅረኛ ውጪ ምንም ነገር እንካፈላለን እንባባል። ከፍቅረኛ ውጪ ሁሉንም ነገር። ምን ማለት ይችላል? እዚህ ዓለም ላይ ጥሩንም መጥፎንም ጌዲዝ አሳልፈ ነፍሰን በገነት ያኑራት ሚዚ። በፈጣሪ የኔው ዳልተኛሽም እንዴ? አልተኛውም አባዬ፣ ስለ ጌዲ ሳስብ ነበር። አሁን ደና ነው? አንቺ ነሽ የኔ ሳልሽው? እንዴት ያምራል! በጣም ቆንጆ ነው፣ ወድጄዋለሁ። አመሰግናለሁ አባዬ። ጎጆ ቤቱ ጋር ልንሄድ ነበር፣ ቃል ገብተልኝ ነበር። እንሄዳለን ውዴ እንሄዳለን፣ ግን በጣም ይበርዳል። ነገ እንደ ሞዝድሽ ቃል እገባለሁ። ለአንቺ ደግሞ የሚሆን ስጦታ አለኝ። አባዬ እባክህ አትዘን፣ እባክህን አቁም። በቃ የኔ ውድ እወድሻለሁ። እኔም ሁሌም ኑሪልኝ የኔ ውድ። ፈጣሪስ ማነሽ? ሴትዮ አይሰማሽም እንዴ? ስም ይሄ ሰው ቤት። በፈጣሪ ስሚ ወይ ታታይ፣ ትሰሚኛለሽ? ስሚ ቀሽን ሰብስቢና ከዚህ ውስጥ ካልሆነ አሁኑ ወደ ውስጥ ገባል። እህት አይሰማሽም?
ቤቱ ይሞቃል። ቋንዴ ቋንዴ ወይ መርስስ ውስጥ ምን ያረክሽ ነበር? ማን ነሽ አንቺ? አትንካኝ። ቆይ አንተ ራስህ ማን ነህ? ዞር በልልኝ እሺ? ሂጅ ብለኸኛል፣ ልሄድ ነው።